ያመሬው ተመልካቾቻችን አሁንም በቢሾፍቱ ከተማ ሆራ አርሰዴ እየተከበረ የሚገኘው የእሬቻ በዓል ነው የምንገኘው። በበዓሉ ላይ የተገኙ ታዳሚዎች እንግዲህ ተመሳሳይ የሆነ አልባሳትን ለብሰው በዓሉን እያከበሩ ምስጋናን እያቀረቡ ነው የሚገኘው። ያዋግ ሲከረነ ያዩሌው ኦ ያመሬው መሬው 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 መሬው። እነዚህ በሸዋ ቱለማ አለባበስ አምረውና ደምቀው መገኘታቸውን ያጫወቱን ወጣቶች የእሬቻ በዓልን እሴቱን በጠበቀ መልኩ በቢሾፍቱ ሆራ አርሰዴ ለማክበር መገኘታቸውን የነገሩን ሲሆን፣ በሌሎች አካባቢዎች አለባበስ ደምቀው የተገኙ ከተለያዩ አካባቢዎች የመጡ ታዳሚዎችም በዓሉ ከመድረሱ ከቀናት በፊት በአማረና እሴቱን በጠበቀ መልኩ ተመሳሳይ የሆኑ የሀገር ልብሶችን በማዘጋጀት ይበልጥ የበዓሉ ድምቀትና ኩራት መሆንን ታሳቢ አድርገው ቦታው ላይ መገኘታቸውን ነው የሚያነሱት። ኦሮሞ ብዙ የባህል ልብሶች አለው። ከዛ ውስጥ እኛ ደግሞ ይሄኛውን መርጠን አሰፍተናል። እንዲሁም ደግሞ ሌሎች ወጣቶችም ብዙ ነት የኦሮሚያ ክልል ባህሎች አሉ ያሰፉም አሉ። ሁሉም ያምራል፣ አንድነታችን ያምራል። እንደምታያችሁ የኛ አለባበሶች የአባገዳ አላዋ ነው። የሚያምር ዲዛይን እየተለመደ መጣ። አሁን እነኚህ ዲዛይን ከአንድ ወር በፊት ነው አስቤ በደንብ እና በአመት ስለሚመጣ በደስታ ባህሉን እያስተዋወቀ ነው ማለት እንችላለን። አዎ በደንብ በደንብ ዘንድሮ በጣም ደስ እያለኝ ነው የመጣ ነው። ባህሉን በጠበቀ መልኩ በአንድነት እሬቻን ማክበር በበዓሉ ላይ ከሚጠበቁ እሴቶች መካከል አንደኛው መሆኑን ተረድተው ከአመት አመት በዚህ መልኩ የኦሮሞን የሀገር ልብስ በዘመናዊ መልኩ በማሰራትና በማስተዋወቅ የድርሻቸውን እየተወጡ መሆኑን የሚያነሱት ያነጋገርናቸው ወጣቶች፣ ይህ ደግሞ ለባህል ልውውጥም ጭምር ድርሻው የጎላ ነው ባይ ናቸው። ሌሎች አለባበስም አሉ። የአባገዳ፣ የጉጂ፣ የኦሮሞ ብዙ በዓላቶች የልብስ አለባበስ አላቸው እና እንዲህ አምሮብን በመካከላችሁ ተገኝተናል። ተመልካቾቻችን እንግዲህ አሁንም በቢሾፍቱ ሆራ አርሰዴ በዓሉን ለማክበር የተገኙ ታዳሚያንን ማናገራችንን እንደቀጠልን ነው። እዚህ ደግሞ ከጎኔ ከወለጋና ከአዲስ አበባ ለመጀመሪያ ጊዜ በዓሉን ለማክበር ከመጡ እንግዶች ጋር ቆይታ አደርጋለሁ። እሬቻን ከአክብሬ አላቅም እና ዛሬ የመጀመሪያ ቀን ነው። በጣም ደስ ብሎኛል። እንደዚህ ሁላችንም ኦሮሞ በሙሉ አንድ ሆነን በቃ የራሳችንን ልብስ ለብሰን እንደዚህ አምሮብን ሁሉም በቃ ሰው ትልቅ ትንሽ ሳይል በአንድነት እያከበርን ነው እና በጣም ደስ ብሎኛል እዚህ በመገኘቴ። በቢሾፍቱ ሆራ አርሰዴ ላይ በተከበረው የእሬቻ በዓል ከኦሮሞ ሕዝብ ባሻገር የተለያዩ ብሔር ብሔረሰቦች ተገኝተው የበዓሉ ታዳሚ መሆናቸውም የተለየ ውበትን የፈጠረ መሆኑን የገለጹት የበዓሉ ተሳታፊዎች፣ ይህ ደግሞ ህብረትን፣ አንድነትንና የባህል ልውውጥን ለማጠናከር ያግዛል ብለዋል። ሁሉም ብሔር ብሔረሰቦች መጥተዋል። እኛም በዓል አክብሮ ምናምን እዚህ ተገኝተዋል እና ብዙ ብሔር ብሔረሰቦችን አግኝቻለሁ። ይሄ አንድነታችን ይገልጻል። በጣም ደስ ይላል። ለሰላምም ለፍቅርም በአንድነት ሁላችንም እንደዚህ ስንገናኝ ኢትዮጵያ አንድ ስትሆን በጣም ደስ ይላል። በዚህ ቦታ ላይ እንግዲህ ወጣቶች ብቻ አይደሉም የሚገኙት፣ የተለያዩ የሀገር ሽማግሌዎችም ሀደ ስንቄዎችም አባገዳዎችም ናቸው ተገኝተው በዓሉን እያከበሩ የሚገኙት። ከእነሱ ጋር ደግሞ የተወሰነ ቆይታ ለማድረግ ወደናል። አብራችሁን ቆዩ። ከልጅነት ጀምሬ እየመጣው ሳከብር ነው የቆየሁት። የዘንድሮ ግን ለየት ያለ ነው። ምክንያቱም ይሄ በእውነቱ ከሆነ የኦሮሞ ብቻ አይደለም፣ ሌላውን መጥቶ እያከበረ ነው። ኦሮሞም የሌላውን ለምሳሌ አሁን ፍቼ ጨምበላላ ነው እጅ አይቻለሁ እና ከሲዳማ ከደቡብ ከየትኛውም ቦታ መጥተው እያከበሩ ይገኛሉ። ይሄ ምንን ያሳያል? አንድ የኦሮሞ ባህል እንዲያድግ እንዲያብብ ፍሬ እንዲያፈራ እየተደረገ ነው። እነሱም መጥቶ ከኛ ጋር ማክበራቸው ምንን ያሳያል? አንድነትን፣ መዋሃድን እና መዋደድን ያሳያል ብዬ ገምታለሁ። ብሔር ብሔረሰቦች በዚህ በዓል ላይ መገኘታቸው አንድነታችንን የሚያሳይ ነጸብራቅ ነው። ሁላችንም የባህል ልብስ ለብሰን አሁን ቆመው የሚያዩን ወጣቶች ራሳቸው ወደ ፈንጂነት ከመለወጥ የድሮ የአባቶቻችንን ባህል እንዲከተሉ እየደገም ልጆቻችንን አስተምረን ወደ ትልቁ ባህላችን እንድንሸጋገር ነው የምመለው። አሁን ደግሞ እዚሁ በሆራ አርሰዴ በቤተሰብ
እናት ልጆቻቸውን ይዘው መጥተው በዓሉን ለማክበር እዚህ የተገኙ ታዳሚዎች ጋር ቆይታ ለማድረግ ወደናል። ስሜታቸውን እንጋራ። ሁል ጊዜ ህፃን ሆኜ ነበር እናቴ ይዛኝ የምትመጣው ከህፃንነቴ ጀምሮ እና በጣም ደስ ይላል። በጣም ደስ የሚል በዓል ነው። ከልጅነታችን ጀምሮ ነው ከእናታችን ጋር እየመጣ የምናከብረው። እሬቻ ማክበር ከጀመርኩኝ ቆየት ብያለሁኝ። ልጆቼም ራሳቸው ማወቅ ከጀመሩ ጊዜ ጀምሮ ይዣቸው እመጣለሁ። አሁን ደግሞ አልሐምዱሊላህ ደርሰናል። እሬቻ ለማድረግ ዛሬ መተናል። በቢሾፍቱ ሆራ አርሰዴ የተከበረው የእሬቻ በዓል በዚህ መልኩ በባህላዊ አለባበስ የደመቁ የበዓሉ አክባሪዎችና ታዳሚዎችን ከቤተሰብ እስከ ጓደኛ ከጎረቤትና ከአካባቢም ተሻግሮ አንድነትን የፈጠረ በዓል ሆኖ ተጠናቋል ያሉት ታዳሚዎቹ፣ ይህ ደግሞ በተለያየ መልኩ ህብረ ብሔራዊነትን ለማጠናከር ድርሻው ትልቅ በመሆኑ ከዓመት ዓመት በሚከበረው የእሬቻ በዓልም ሆነ በሌሎች የብሔር ብሔረሰቦች ክብረ በዓላት ላይም ተጠናክሮ መቀጠል አለበት መልእክታቸው ነው።